ሰላም ጤና ይስጥልኝ ውድ የማምር ኮምፒውተር ቴክኖሎጂ ዩቲዩብ ቻናል ተከታታዮች እንዴት ናችሁ? እኔ አልሐምዱሊላህ ሰላም ነኝ። ዛሬም እንደተለመደው በአዲስ ርዕስ ተገናኝተናል። ከዚህ በፊት የጀመርኩትን SPSS Part 1ን በመቀጠል ለዛሬ Part 2ን ይዤላችሁ ቀርቤያለሁ ማለት ነው። በባለፈው ያየነው SPSS Part 1 አለ እሱን ለዛሬው ቪዲዮ አዲስ ሆናችሁ ካላችሁ የSPSS 1ን ፓርት 1ን ብታዩት ለእናንተ ግልጽ ይሆንላችኋል ማለት ነው። ስለዚህ ወደ ዋናው ነገር ስንገባ በቅድሚያ ስታርት እንላለን ማለት ነው። ስታርት እንገባና ከዛም IBM IBM SPSS Statistics የሚለውን እንከፍታለን ማለት ነው። እዚህ ጋር IBM SPSS Statistics ቲዮን የሚለውን እሱን እንጫናለን። ይሄ ፕሮሰሱ ነው እንዴት አድርገን SPSS ሶፍትዌሩ እንዴት አድርገን ኦን እንደምናደርግ ነው ይሄ የሚያሳየን ማለት ነው። ከዚህ ጋር የምታዩት ምንድነው የመጀመሪያው እዚህ ጋር ዊንዶው ኦፕን ያደረገልን what would you like to do ይላችኋል ማለት ነው። ምንድነው ይሄ ሪሰንት ከዚህ በፊት የሰራችሁት ነገር ካለ ሪሰንት ስራችሁን እዚህ ጋር ያመጣላችኋል ማለት ነው። እዛ ውጭ ክሎዝ ታደርጋላችሁ ማለት ነው። ይሄን ካመጣን በኋላ ይሄ ምንድነው የSPSS ኢንተርፌስ ነው ወይም ደግሞ የመስሪያ ኤንቫይሮንመንታችን ነው ማለት ነው። ከዚህ ጋር እንደምታዩት ዳታ ቪው እና ቫሪያብል ቪው የሚላል ታች ላይ እዚህ ጋር አስቀምጦም ሌፍት ሳይድ ማለት ነው። ዳታ ቪው የሚላል ቫሪያብል ቪው የሚላል ማለት ሁለት ነገሮች። እነዚህ ነገሮች ምንድናቸው የሚለው ምንድነው ማለት ነው። ቫሪያብል ቪው የሚለው ምንድነው ቫሪያብሎቻችን ከኩዌሽነር የሰበሰብንባቸው ዳታዎች ከነሱ ቫሪያብል ካወጣን በኋላ የነሱን ቫሪያብል ነው ወደዚህ ጋር ኢንፑት የምናደርገው ማለት ነው። ካስገባን በኋላ እዚህ ጋር ዳታ ቪው የምናደርገው ምንድነው የተሰበሰበውን ዳታ ደግሞ ኢንሰርት የምናደርግበት ዳታ ቪው ላይ ነው ማለት ነው። ኦኬ፣ ይሄን ካየን በኋላ SPSS ስንሰራ የመጀመሪያው ምን የሚባላል መስላችሁ? ኔም የሚባላል። ኔም ማለት ምንድን ነው? ሌብል የሚባላል፣ ታይፕ አለ፣ ቫሊዩ፣ አላይን ኤንድ ሜዥር እንዲሁም ሌሎች አማራጮች አሉ ማለት ነው። ሌሎች ኦፕሽኖች አሉ። ከዚህ ጋር ኔም የምንለው ምንድን ነው? ኔም የምንለው ምንድን ነው? የቫሪያብላችን ኔም የምንሰጠው ማለት ነው። ማክሲመም እስከ 8 ካራክተር ቢሆን ይመረጣል። ከዛ በላይ መብለጥ ባይኖርበት የተሻለ ነው ማለት ነው። ሾርት አድርገን የምናስቀምጥበት ነው። ሌብል የምንለው ምንድነው ደግሞ ዲስክሪፕሽን ነው ማለት ነው። ዲስክሪፕሽን ኦፍ ኔም የምንለው ነው ይችላል ማለት ነው። ለምሳሌ ነውልና አይዲ የሚለው ኔም ምን ይሆናል ማለት ነው። ኤምፕሎይ ኮድ የሚል ሊሆን ይችላል። ጀንደር የሚለው ኤምፕሎይ ጀንደር የምትሉ ትችላላችሁ፣ ወይም ደግሞ ጀንደር ብላችሁ ታስቀምጡ ትችላላችሁ። እዚህ ጋር ከዚህ ጋር ኤዲዩስ ይላል። ይሄም ደግሞ ኤዱኬሽናል ሌቭል ሊሆን ይችላል ማለት ነው። ከዚህ ጋር ሳላሪ ይላል። ስለዚህ ሳላሪ የሚለው ከረንት ሳላሪ ሊሆን ይችላል ማለት ነው። ጆብ ታይም ይላል። መንዝ ኦፍ ሲንስ ሃየር ይሆናል ማለት ነው። እዚህ ላይ ፕሪቪየስ ኤክስ ይላል ማለት ነው። ፕሪቪየስ ኤክስፒሪየንስ ማለት በመንዝ በወራቶች ቁጥር ልናስቀምጠው እንችላለን ማለት ነው። ይሄ ሌብል እንለዋለን ማለት ነው። ወይም ደግሞ ዲስክሪፕሽን ኦፍ ኔም ሊሆን ይችላል። የአንዱ ቫሪያብል ዲስክሪፕሽን ይሆናል ማለት ነው። ታይፕ የምንለው ምንድን ነው? እዚህ ጋር በፓርት ዋን ብዙ አሳይቻችኋለሁ። ኒውሜሪክ የምንለው ምንድን ነው? ቁጥር ነክ ከሆነ ኒውሜሪክ እንለዋለን ማለት ነው። እዚህ ጋር እንደምታየት አይዲ ቁጥር ነክ ስለሆነ ኒውሜሪክ እንለዋለን ማለት ነው። እዚህ ላይ ስትሪንግ የምንለው ምንድን ነው ማለት ነው? ከዚህ ጋር ቫሊዋችን የምናስገባው ስትሪንግ ስለሆነ ወይም ደግሞ ካራክተር ስለሆነ ወይም በስፔሊንግ የሆነ ነገር ስለሆነ ስትሪንግ እንለዋለን ማለት ነው። ከዚህ ጋር ይሄም ኤዱኬሽናል ሌብል የምንለው ቁጥር ነው። ቁጥር ስለሆነ ኒውሜሪክ እንለዋለን ማለት ነው። ከረንት ሳላሪ ወይም ደግሞ ሳላሪ የምንለው በዶላር ሳይን ወይም በዶላር ታይፕ እናስቀምጠዋለን ማለት ነው። መንዝ ኦፍ ሲንስ ሃየር ኒውሜሪክ ይሆናል ማለት ነው። አሁን እንግዲህ ከተቀጠረበት ጊዜ አንስቶ ምን ያክል ወራቶችን ተጠቅሟል። ለምሳሌ 3 ዓመት አንድ ሰራተኛ ቢያገለግል በሶስት ዓመት ውስጥ ምን ያክል ወራቶች አሉ ማለት ነው። በአንድ ዓመት ውስጥ 12 ወር አለን ማለት የሶስት ዓመት 36 ወራት ብለን እናስቀምጣለን ማለት ነው።
በተመሳሳይም የፕሪቪየስ ኤክስፒሪየንስ ይህን በመንዝ እናስቀምጠዋለን ማለት ነው። ከዛም እዚህ ቫሊዩ ላይ ስትመጡ ምንድን ነው እዚህ ላይ ጀንደር የሚለው ኤም የሚለውን ለማን አሳይ እናደርግለታለን ማለት ነው። ሜል ለሚለው ኤፍ የሚለውን ደግሞ ለፊሜል ብለን እናስቀምጠዋለን ማለት ነው። በተመሳሳይም እዚህ ኤዱኬሽናል ሌቭል ሳይ ፎር ኤግዛምፕል አንድ ሰራተኛ ከ8 እስከ 12ኛ ክፍል በአንድ ተቋም ውስጥ ከ8 እስከ 12ኛ ክፍል ያለ ሰራተኛ ሊኖር ይችላል ማለት ነው። አንድ ብላችሁ ልታስቀምጡ ትችላላችሁ ማለት ነው። ዲፕሎማ የሚለውን ደግሞ ሁለት ልትሉ ትችላላችሁ። ዲግሪ የሚለውን ነገር 3 ኤምኤስ እስከ ፒኤችዲ ድረስ በዚህ አይነት አግባብ ቫልዩ ልታስቀምጡ ትችላላችሁ ማለት ነው። ከዚህ ጋር ላይን የሚለው ምንድን ነው? ይሄ እንትኑ የቴክስ አቀማመጡ ነው። ራይት ማድረግ ትችላላችሁ ማለት ነው። ከዛም ስንመጣ እዚህ ላይ ሜዥር ወይም ደግሞ በምንድን ነው ይሄ ቫሪያብል ሜጀር ሊደረግ የሚለው በምንድን ነው ሊለካ የሚችለው የሚለውን ስናይ እዚህ ጋር አይዲ የሚለውን ስኬል እናደርገዋለን ማለት ነው። ከዛም ጀንደር የሚለውን ኖሚናል እናደርገዋለን ማለት ነው። ኤዱኬሽናል ሌቭል የሚለውን ደግሞ ኦርዲናል ይሆናል ማለት ኦርደርድ ወይም ደግሞ ራንክ ሊሆን ይችላል ማለት ነው። ኦርደርድ ስለሚሆን ኦርዲናል እናደርገዋለን ማለት ነው። ከዛም ሌሎችን ወደ ስኬል አድርገን እንጨርሳለን ማለት ነው። ከዚህ ጋር አሁን ያለን የቫሪያብል ብዛት 1 2 3 4 5 6 6 ቫሪያብሎች አሉን ማለት ነው። እነዚህን ካየን በኋላ ሲስድስቱን ቫሪያብል እንዴት አድርገን ነው የምናስገባ የሚለውን አንድ በአንድ እያየን እንሄዳለን ማለት ነው። ኦልሬዲ ቅድም ስፔሲየሱን ስለከፈትኩት ስፔሲየሱን እዚህ ጋር ተከፍታላችሁ ማለት ነው። ይሄን ከከፈታችሁ በኋላ ሳይድ ባይ ሳይድ ቢሆን ሞር እየተሻለ ነው ለገለጻ ማለት ነው። ኦኬ፣ ይሄን ካደረጋችሁ በኋላ በመጀመሪያ ደረጃ እዚህ ጋር እንደምታዩት ኔም ይላል። ኔም የሚለውን ወደዚህ ትደረደራላችሁ ማለት ነው፣ ወደታች። ከዚህ ጋር ለምሳሌ አይዲ ብዬ አስቀመጥኩ ማለት ነው። ከዛም በኋላ ታይፕ ይላል። ታይፕ ሲል እዚህ ጋር ምንድን ነው ያስቀመጥኩት እኔ ኒውሜሪክ ነው። ስለዚህ ዲፎልቱ ኒውሜሪክ ሆኗል ማለት ነው። ዊድስ የሚለውን 8 እንደሆነ ማስቀመጥ ትችላላችሁ። ዴሲማል ይህንን ወደ ዚሮ ማድረግ ትችላላችሁ ማለት ነው። ይህ ምንድን ነው ለምሳሌ አይዲ 1 ተብሎ 1.2 ካደረጋችሁ ለምሳሌ 1 ይልና ከፖይንት በኋላ 2 ዴሲማል እንዳይኖር ከፈለጋችሁ ይህንን ዚሮ ማድረግ አለባችሁ ማለት ነው። ከዛም በኋላ ኢምፕሎይ ኮድ ይላል። ኢምፕሎይ ኮድ የሚለውን ሌብል ነው ማለት ነው። ሌብል ስለሆነ ይህንን እንወስዳለን ማለት ነው። እዚህ ጋር ወሰር ገብቷል እንደምታዩት ኢምፕሎይ ኮድ ይላል ማለት ነው። ቫሊዩ ጋር ስንመጣ ዳይሬክትሊ ታልፉታላችሁ ማለት ነው። ከዛም በኋላ ኮለመናችን 8 እንደሆነ አላይመንታችን በተመሳሳይ 8 እንደሆነ ታልፉታላችሁ። ከዛም በኋላ ሜጀራችን እዚህ ጋር ምንድነው መሆን ያለበት ማለት ነው። ስኬል የሚለውን ትመርጣላችሁ ማለት ነው። ይሄን ከመረጣችሁ በኋላ አሁንም በድጋሚ ወደ ሁለተኛው ትሄዳላችሁ ማለት ነው። ወደ ሁለተኛው ስንሄድ ጀንደር ትላላችሁ። የጀንደር ታይፕ ምንድነው ብያችኋለሁ፣ እዚህ ጋር ስትሪንግ ነው ማለት ነው። ስለዚህ እዚህ ጋር ስትሪንግ የሚለውን ትፈልጉና ክሊክ በማድረግ ኦኬን ትጫናላችሁ ማለት ነው። ካራክተሩን 8 እንደሆነ መተው ትችላላችሁ። ከዛም በኋላ ወደ ምን ትሄዳላችሁ ማለት ነው፣ ሌብል ጋር ትሄዳላችሁ። ሌብል እዚህ ላይ ጀንደር ብላችሁ መጻፍ ትችላላችሁ። ጀንደር ቫልዩ ጋር ስትመጡ ቫልዩ የሚለው ጋር ስትመጡ ከዚህ ጋር ነን ይላል። ከሱ በኋላ ስሪ ዶት ዶቶች አሉ። እሷን አንዴ ክሊክ ታደርጋላችሁ ማለት ነው። እሱን ክሊክ ካደረጋችሁ በኋላ እዚህ ጋር ትኩረት አድርጉ። ይሄ እንደምታዩት ነን ይላል። ከነን በኋላ ስሪ ዶት ዶቶች አሉ። እሷን አንዴ ክሊክ ታደርጋላችሁ። ካደረጋችሁ በኋላ ቫልዩ ከሚለው ላይ ለምሳሌ ኤምን ለማን ነው ብያለሁ ማለት ነው። ለሜል ሜል ብላችሁ ጽፋላችሁ። ሜል ሜል። ከዛም በኋላ አድ ትላላችሁ ማለት ነው። ስለዚህ እዚህ ጋር ሜልን አድ አድርጎልኛል ማለት ነው። በተመሳሳይ እዚህ ጋር ፊሜልን እዚህ ኳልስቱ ፊሜል ብላችሁ አድ ታደርጋላችሁ ማለት ነው። ይህን አድ ካደረጋችሁ በኋላ በቀጥታ ምን የሚለውን ትጫናላችሁ ማለት ነው። ኦኬ የሚለውን አማራጭ
ትጫናላችሁ ማለት ነው። ከዛም በኋላ እንደምታዩት እዚህ ጋር f ለ ለፊሜል ብሎ መጥቷል ማለት ነው። ከዛም ወደ ምን ትሄዳላችሁ ማለት ነው። ኦሬዲ ኮለሙን እንዳለ ታልፉታላችሁ። አላይመንቱ ሌፍት ማድረግ ትችላላችሁ እንደፈለጋችሁ። ራይት የሚለውን ታደርጋላችሁ ማለት ነው። ከዛም የሮ እዚህ ጋር ምንድነው ብለናል? ኖሚናል ኖሚናል ነው። ይሄንን ታልፉታላችሁ። ኦሬዲ ራሱ ኔሞን አላድርጎላችኋል ማለት ነው። ይሄን ካደረጋችሁ በኋላ ወደ ሶስተኛው እንሄዳለን። ሄዱ ብለን እንጽፋለን። ከዛም በኋላ ታይፑ ምንድነው? ኒውሜሪክ ነው። ስትሪንጉን መቀነስ ትችላላችሁ ወደ ታች በማድረግ እዛ ሌብሉን ኤዱኬሽናል ሌብል ኤዱኬሽናል ሌብል የሚለውን እዚህ ጋር ትጽፋላችሁ። ከዛም በኋላ ቫልዩ የሚለውን ስትጫኑ ልክ እንደ ቅድም እንደ ጀንደር እዛ ስሪ ዶት ዶት የምትለውን አንዴ ክሊክ ታደርጋላችሁ ማለት ነው። ካደረጋችሁ በኋላ አንድ ቁጥርን እዚህ ጋር ትጽፋላችሁ ቫልዩ ከሚለው ጋር። ከዛ ሌብል ከሚለው ላይ 8 እስከ 12 ትጽፋላችሁ ማለት ነው። አድ አሁንም በተመሳሳይ ሁለት ቁጥር ትላላችሁ። ሁለት ቁጥርን ደግሞ ለማን ነው? ለዲፕሎማ ነው ብለናል። ለዲፕሎማ ብለናል። አድ 3 ቁጥርን ለዲግሪ 4 ቁጥርን ለኤምኤስ ኤምኤስ ማስተርስ ኦፍ ሳይንስ እዚህ ላይ አድ እናደርጋለን። ከዛም 5ን ደግሞ ለፒኤችዲ ፒኤችዲ ብለን አድ እናደርጋለን ማለት ነው። ይህን አድ ካደረግን በኋላ በቀጥታ ወደ ምን እንሄዳለን ማለት ነው? ኦኬ የሚለውን አንድ ጊዜ ክሊክ እናደርጋለን ማለት ነው። ይህን ክሊክ ካደረግን በኋላ ኮለመኑ እንዳለ ትተውታላችሁ። ራይት የሚለውን ትተውታላችሁ። ከዛ እዚህ ላይ ሜጀሩን አናውን ብሎባችኋል። አናውን የሚለውን ወደ ምን ትወስዱታላችሁ ማለት ነው? ኦርዲናል ወደሚል ትቀይሩታላችሁ ማለት ነው። ኦርዲናል ወደሚል እንቀይራለን ማለት ነው። አሁንም በተመሳሳይ ሳላሪ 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 ምንድን ነው? ታይፑ ወደ ዶላር ነው። እዚህ ጋር ክሊክ ታደርጉና ዶላር የሚል እዚህ ጋር ትመርጣላችሁ ማለት ነው። ስሪ ዶት ዶቷን ከተጫናችሁ በኋላ ትመርጣላችሁ ማለት ነው። ከዛም ኦኬ የሚለውን ትጫናላችሁ። አሁን ብዙ ጊዜ ሳላሪ አብዛኛውን ጊዜ ሳንቲም ሊኖረው ስለሚችል እዚህ ዴሲማሉን ቱ ማድረግ ትችላላችሁ ማለት ነው። ከዛም በኋላ ሌብሉን ወደ ከረንት ሳላሪ የሚለውን እዚህ ጋር እንጽፋለን ማለት ነው። ከረንት ሳላሪ ሌላ ስኬል ሜየሩን ወደ ምን ትቀይሩታላችሁ ማለት ነው። መጨረሻ እዚህ ጋር ወደ ስኬል ትቀይራላችሁ ማለት ነው። አሁንም በተመሳሳይ ጆብ ታይም መንዞፍ ሃየር እንላለን። ይሄ ሌብል ነው ማለት ነው። ይሄን ዚሮ እናድርገዋለን። ቫልዩ የሚለውን እናልፋለን ማለት ነው። ከዛ መጨረሻ ላይ ይህንን ወደ ስኬል እንቀይራለን ማለት ነው። ወደ ስኬል ስድስተኛ ላይ ደግሞ ስንመጣ ፕሪቪየስ ኤክስፒሪየንስ ፕሪቪየስ ኤክስፒሪየንስ ይህን ካላችሁ በኋላ ታይፑን ወደ ኒውሜሪክ ታልፉታላችሁ። ከዛም የዴሲማሉን ዚሮ ይሆናል። ከዛም በተመሳሳይ ይሄን ፕሪቪየስ ኤክስፒሪየንስ ኢን መንዝ የሚለውን ነገር እናመጣለን ማለት ነው ሌብል ላይ። ከዛም በኋላ የመጨረሻውን ሜጀሩን ወደ ምን እንቀይረዋለን ማለት ነው? ወደ ስኬል እንቀይረዋለን ማለት ነው። ስለዚህ አሁን በዚህ አይነት አግባብ ዳታችን ቫሪያብላችንን ማስገባት እንችላለን ማለት ነው። እናንተ አሁን 60 70 80 100 ቫሪያብሎች ሊኖራችሁ ይችላሉ። 20 30 40 በዚህ አይነት አግባብ እስከታች ድረስ ወደዚህ ሊስት ዳውን በማድረግ ሁሉም ቫሪያብሎች ታስገባላችሁ ማለት ነው። ሁሉም ቫሪያብሎች በዚህ አይነት አግባብ እናስገባለን ማለት ነው። ከዚህ በኋላ ደግሞ ምን ታደርጋላችሁ? እንደዚህ አድርጋችሁ ቫሪያብላችሁን ካስገባችሁ በኋላ ዳታ ቪው ከሚለው ላይ ትሄዳላችሁ ማለት ነው። ዳታ ቪው ላይ ስትመጡ እንደምታዩት እነዚህ
ኔሞች መጡልን። ከላይ አይዲ ይላል፣ ጀንደር፣ ኤዲኬሽን፣ ሳላሪ፣ ጆብ ታይም፣ ፕሪቪየስ ኤክስፒሪየንስ፣ እነዚህ ስድስቶቹ መጡልን። እንደውም ሆቨር ስታደርጉበት ወይም ደግሞ ከእያንዳንዱ ቫሪያብል ላይ ጠጋ ስታደርጉበት ዲስክሪፕሽኑ ራሱ ይመጣላችኋል ማለት ነው። ልክ እንደዚህ ሳላሪ ላይ እንደዚህ ስታስቀምጡ በእያንዳንዱ ሆቨር ስታደርጉ ዲስክሪፕሽኑ ይመጣላችኋል ማለት ነው። በቀጣይ ፕሮግራም እንዴት አድርገን ደግሞ ዳታችንን ማስገባት እንችላለን የሚለውን ፕሮግራም ይዤላችሁ ቀርባለሁ ማለት ነው በክፍል ሶስት። ከተመቻችሁ ኮሜንት እና አስተያየት ብትሰጡልኝ ደስ ይለኛል። አዲስ የሆናችሁ ለዩቲዩብ ቻናሉ ካላችሁ ሰብስክራይብ በማድረግ በየጊዜው የምለቃቸውን መረጃዎች እንዲደርሷችሁ ማለት ነው፣ እንዲሁም የደወል ምልክቷን እንድትጫኑ በታላቅ ግብዣ ነው። ከዚህም በተጨማሪ በፌስቡክ ማዕምር ኮምፒውተር ቴክኖሎጂ ብላችሁ ሰርች ማድረግ ትችላላችሁ። በቴሌግራም ማዕምር ኮምፒውተር ቴክኖሎጂ ብላችሁ ሰርች ብታደርጉ ልታገኙኝ ትችላላችሁ ማለት ነው። በቀጣይ በክፍል ሶስት ይዤላችሁ እስከምንገናኝ ሰላም እንድትሆኑ ተመኘው። ቻው።